ሰላም እንደምን ሰነበታችሁ ውድ የአቢሲኒያ ቴክ ቤተሰቦቻችን፣ ዛሬ ለእናንተ ይጠቅማል ያልነውን አዲስ ሶፍትዌር ይዤላችሁ መጥቻለሁ። እንደሚጠቅማችሁ እርግጠኛ ነኝ። ብዙ ጊዜ ለጓደኞቼ ያካፍየው ይሄንን ሶፍትዌር ለጓደኞቼ ነግሬ ምን ያክል እንደተጠቀማቸው ስለማውቅ ነው ዛሬ ወደ እናንተ ይዤ የመጣሁት። እንግዲህ ዛሬ የማሳያችሁ ሶፍትዌር ብዙ ጊዜ ለፊልም ኤዲቲንግ ሊሆን ይችላል፣ ለሌሎች ነገሮች አፕሊኬሽኖችን ማውረድ ፈልገን ወይም ደግሞ ዳውንሎድ ማድረግ ፈልገን ነገር ግን ገንዘብ ተጠይቀን ወይም ደግሞ ወርሃዊ ክፍያዎችን የምንጠየቅባቸው፣ አንዳንዴ ደግሞ የ7 ቀን ወይ 5 ቀን ፍሪ ትራያል ወይም ደግሞ የሙከራ ጊዜ ተሰጥቶን ከዛ ከተወሰነ ጊዜ በኋላ ወደ ክፍያ የምንሄድበትን ሂደት ላላቸው ለእንደሱ አይነት አፕሊኬሽኖችና ሶፍትዌሮች በነፃ የምናገኝበት መንገድ ነው፣ ወይም ደግሞ በነፃ ዳውንሎድ እናደርግበት የምንችል ዌብሳይት ነው ዛሬ ማሳያችሁ። ለቻናሉ አዲስ ለሆናችሁ የቴክኖሎጂ ቪዲዮዎችን በየ2 ቀኑ እንለቃለን። ስለዚህ ሰብስክራይብ በማድረግ ኖቲፊኬሽን ቤሏን በመጫን አዳዲስ ቪዲዮዎች አያመልጧችሁ። ላይክ በማድረግ ደግሞ እኔ እንድበረታ እንድታግዙኝ እጠይቃለሁ። ቀጥታ ወደ ቪዲዮ ልሂድ። መጀመሪያ የምሄደው ወደ ክሮም ነው። እኔ ኖርማሊ ክሮም ስለምጠቀም ነው እንጂ ፋየርፎክስም የምትጠቀሙ ወይም ደግሞ ሌላ ብራውዘር ካላችሁ በእነሱ መጠቀም ትችላላችሁ። ስለዚህ ቀጥታ እሄድና በዚህ ጉግል ሰርች ባሯ ላይ ጌት ኢንቱ ፒሲ ብለን ሰርች እናደርጋለን። ጌት ኢንቱ ፒሲ ዳውንሎድ ፍሪ ዮር ዲዛይርድ አፕ የሚላለን መጀመሪያ ላይ የሚመጣው። እዚህ ጋር እንደምታዩት getintopc.com የሚል መሆኑን ቼክ አድርገን የዌብሳይቱን ስም እንከፍታለን ማለት ነው። ቀጥታ እንደምታዩት እነዚህ አፕሊኬሽኖች ኖርማሊ ጉግል ጋር የምታገኟቸው በክፍያ ነው። እዚህኛው አፕሊኬሽን ጋር ግን በነፃ የምናገኝበት ፕላትፎርም ነው። ስለዚህ ለምሳሌ እኔ የፈለኩት አዶቤ ፎቶሾፕ ሊሆን ይችላል፣ ወይም ደግሞ ፕሪሚየም ፕሮ፣ አፍተር ኢፌክትም የምትፈልጉ ካላችሁ ሁላችሁም፣ ሌሎቻችሁ ደግሞ በተለያየ ስራ የምትሰሩ ከሆነ በየስራ ዘርፋችሁ ይጠቅማቸዋል የምትሉትን አፕሊኬሽን ሰርች ታደርጋላችሁ ማለት ነው እዚህ ጋር። ስለዚህ እኔ ለፊልም ኤዲቲንግ የሚጠቅመኝ አፍተር ኢፌክት፣ ለምሳሌ አዶቤ አፍተር ኢፌክት ሰርች አደርጋለሁ። እንደምታዩት ቀጥታ የተለያዩ ሪዛልቶች የተለያዩ ውጤቶችን አምጥቶልኛል። ይሄኛው ከ1 ወር በፊት ነው የተለቀቀው። እነዚህም ከ1 ወር በየኛው ከአመት በፊት ቨርዥኑን መርጣችሁ የ2021 ከፈለጋችሁ 2022 ሁሉንም እዚህ ጋር ታገኛላችሁ ማለት ነው። እኔ የምፈልገው ለምሳሌ 2022 ነው። ሌተስት ስለሚሆን አዲሽናል ፊቸሮች ይኖሩታል። እዚህ ጋር ቀጥታ ገባለሁ ማለት ነው። እንደምታዩት እዚህ ጋር ገባና ዳውንሎድ 64 ቢት ታይም 64 የሚለውን ማለት ነው። እዚህ ጋር አንድ ማወቅ ያለባችሁ ነገር የእያንዳንዳችን ኮምፒውተር ወይም ደግሞ የእያንዳንዳችን ላፕቶፕ የተለያየ ፕሮሰሰር ነው ያለው። ፕሮሰሰሩ የሚታወቀው በቢት ነው። ስለዚህ 32 ቢት ያለው አለ፣ 64 ቢት ያለውም አለ። ሞር አዳዲሶች ወደ 64 ቢት ነው ያላቸው። ስለዚህ የእናንተ መጀመሪያ ቼክ አድርጉ ከዳውንሎድ ከማድረጋችሁ በፊት። እሱንም እዚህ ጋር ስታርታችሁ ላይ ቢት ብላችሁ ሰርች በማድረግ ጀስት ቢት ስትሉ ሲ ኢፍ ዩ ሃቭ 32 ቢት ኦር 64 ቢት ቨርዥን ኦፍ ዊንዶውስ የሚል አለ። እሱን ትከፍቱና ሴቲንግ ላይ ይመጣላቸዋል ማለት ነው። ስለዚህ አሁን ለምሳሌ የኔ ሲስተም ታይፕ የሚለው ጋር 64 ቢት ኦፕሬቲንግ ሲስተም በ64 ቢት ፕሮሰሰር ነው ያለኝ። ስለዚህ ለአፕሊኬሽኑ ኮምፓቲብል ነው ማለት ነው የኔ ፒሲ። ቀጥታ አወርዷለሁ ማለት ነው። እንደምታዩት እዚህ ጋር ዳውንሎድ ማድረግ ጀምሮልኛል። 19 ሚኒት ይቀረዋል ይላል። ያው 19 ሚኒት ጠብቄ ዳውንሎድ እስከሚያደርግ እናንተ ጋር መለሳለሁ ማለት ነው። እንደምታዩት እንግዲህ ለኔ ዳውንሎድ አድርጎ ጨርሶልኛል። ስለዚህ ፎልደር በፎልደር ከፍተዋለሁ ማለት ነው።
እንደምታዩት ፋይሌ ወርዷል። እዚህ ጋር እንደምታዩት አዶቤ አፍተር ኢፌክትስ 2022 የሚለው ነው ስላለቀ ሾው ኢን ፎልደር የሚለውን ነካለው ማለት ነው። እንደምታዩት እዚህ ጋር መጥቶልኛል። ስለዚህ ቀጥታ አሁን አፍተር ኢፌክትስ የሚለውን የመጀመሪያው ወደ ከፈት ነው ዌብ ፔጅ እንሄድና how to install this software የሚላል እዚህ ጋር እንደምታዩት እሱን እንከፍታለን ማለት ነው። አዲስ ታብ ላይ ቪዲዮ ይመጣልናል። ይህ ቪዲዮ ጋይድ ነው እንዴት ዳውንሎድ ማድረግ አለብን የሚለውን ያው ቪዲዮ ጋይዱ ጋር ኢንስታል ለማድረግ ኢንተርኔታችንን ማጥፋት አለብን። የተለያዩ ነገሮችን ማድረግ ስላለብን አሁን ቀጥታ ከዚህ ጋር ማሳየት ስለማልችል መመክረው ምንድነው እዚህ ጋር ያለውን ቪዲዮ ዳውንሎድ ታደርጉትና ወይም ደግሞ የማስታወስ አቅም አለን ብላችሁ የምታስቡ ከሆነ ፕሌይ በማድረግ እዚህ ጋር ተጫውታላችሁ ማለት ነው። ሙሉ ከመጀመሪያው እስከ መጨረሻው ምን መደረግ እንዳለበት እንዴት ዳውንሎድ መደረግ እንደሚችል ያሳያችኋል። ይህንን አንድ ባንድ 59 ሰከንድ ቪዲዮ ነው። እዚህ ጋር ያለውን አንድ ባንድ ካደረጋችሁ አፕሊኬሽኑ የእናንተ ይሆናል ማለት ነው በትንሽ ደቂቃዎች ውስጥ። ለዛሬ የነበረኝ ይህንን ይመስላል። አፕሊኬሽኑ እምቢ ያላችሁ ወይም ደግሞ አልሰራ ያላችሁ ካላችሁ ኮሜንት ላይ ጠይቁኝ፣ መልሶችን እሰጣችኋለሁ። በተቻለኝ አቅም ያው የምችለውን መልስ ለመስጠት ሞክራለሁ። እኔ እንግዲህ ሙሉ አዶቤ ፋይሎችን ዳውንሎድ የማደርገው ከዚህ ነው። ምንም አይነት ክፍያ አልከፍልም። በቀላሉ እንደዚህ አድርጌ ያገኛለሁ ማለት ነው። እንግዲህ ይህ ቪዲዮ እንደሚረዳችሁ ተስፋ አደርጋለሁ። በድጋሚ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ላይክ እንዲሁም ደግሞ ኮሜንት በማድረግ አግዙኝ እላለሁ። በጣም አመሰግናለሁ። መልካም ሳምንት።